የዩናይትድ ስቴትስ መንግስት ከትግራዩ ቀውስ ጋር በተያያዘ በአሁኖቹና በቀድሞዎቹ የኢትዮጵያና የኤርትራ መንግስታት ባለስልጣናት እንዲሁም የአማራ ክልል ኃይሎችና የህወሓት አባላት ላይ የቪዛ ማዕቀብ መጣሉን ባሳለፍነው እሁድ የውጭ ጉዳይ ሚኒስቴር ባወጣው መግለጫ ማስታወቁን ተከትሎ የኤርትራ መንግስት ትናንት ባወጣው መግለጫ ምላሽ ሰጥቷል። የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን የቪዛ ክልከላውን ይፋ ባደረጉበት መግለጫቸው በትግራይ ውስጥ ያለው ቀውስ እንዲፈጠርም ሆነ እንዲወሳሰብ በማድረግ ተጠያቂ በሆኑ ግለሰቦች፣ በአሁኖቹና በቀድሞዎቹ የኢትዮጵያና የኤርትራ መንግስት ባለስልጣናት፣ ወታደራዊ የደህንነት አባላት እንዲሁም ለአማራ ክልል ኃይሎችና መደበኛና መደበኛ ላልሆኑ የህዝባዊ ወያነ ሓርነት ትግራይ ህወሓት አባላት የቪዛ ማዕቀብ እንዲደረግ የተወሰነ መሆኑን አስታውቃለሁ ማለታቸው ይታወሳል። በመግለጫው ይዘትና ባቀራረቡ አዝነናል ያለው የኤርትራ መንግስት በትግራይ ክልል ለተከሰቱት ቀውሶች ብቸኛው መንስኤ በአሁን ወቅት የፈረሰው የህወሓት ቡድን እንደ አውሮፓውያን አቆጣጠር ህዳር 3 ቀን ያደረሰው አደገኛ ወታደራዊ ጥቃት አድራጎት ነው ሲል አሳስቧል። አስከተልም ይህ በግዝፈቱና በክብደቱ ከዚያ ቀደም ባልተደረገ መልኩ የታቀደ ጥቃት መፈጸሙ አስቀድሞ በቀደሙት ቀናት በህወሓት ማዕከላዊ ኮሚቴ ይሁንታ የተሰጠው ከመሆኑም በላይ በፓርቲው ቃል አቀባይ ፈጥኖ ግቡን የሚመታ መብረቃዊ እርምጃ ተብሎ በድፍረት ተገልጿል ሲል አክሏል። ህወሓት በወታደራዊ ጥቃት እቅዱ ኢትዮጵያን ብቻ ሳይሆን ኤርትራንም ጭምር ኢላማ ያደረገ ነበር ሲል ያመለከተው የኤርትራ መንግስት መግለጫ የህወሓት ዓላማ ቢሳካ ኖሮ ኢትዮጵያና ኤርትራ እንዲሁም በአፍሪካ ቀንድ ሊያስከትል ይችል የነበረው እጅግ የከበደ አደጋና ትርምስ የታወቀ በመሆኑ ማብራራት አያስፈልገንም ብሏል። አስከትሎም ይህንን ሀቅ ለመሸፋፈን ኤርትራን ጥፋተኛ በማድረግ ጣትን መቀሰሩ ምክንያታዊም ተገቢም አይደለም ያለው መግለጫው ከዚያም በላይ በነጻነት በዓላችን ዋዜማ መግለጫው መውጣቱ ከመሰረታዊ ጨዋነት የወጣ ነው ሲል ተናግሯል። እርምጃው የሚያስከትለው ውጤት ምንም ይሁን ምን ህግ አክባሪነትን አያራምድም፣ ለቀጠናው ሰላምና መረጋጋትም ጠቀሜታ አይኖረውም ብሏል። በሌላ በኩል ህዝባዊ ወያነ ሓርነት ትግራይ በትግራይ ህዝብ ላይ እንደሚፈጸመው ሁሉ በወራሪዎች እየተጠቃ ያለ በመሆኑ ከጨፍጫፊዎች እኩል ሊፈረጅ የሚችልበት ምክንያት ፈጽሞ የለም ሲል ድምጺ ወያነ በሚባለው የድርጅቱ ልሳን የተላለፈው የህወሓት መግለጫ ለዩናይትድ ስቴትስ የቪዛ ማዕቀብ ምላሽ ሰጥቷል። ከሁሉም አስቀድሞ የጆ ባይደን አስተዳደር ኤስአር 97 በሚል አምባገነን ባላቸው ኢሳያስ አፈወርቂና ፋሽስት ባላቸው ጠቅላይ ሚኒስትር አብይ አህመድ ቡድን ላይ ተጨባጭ የሆኑ ኢኮኖሚያዊና ዲፕሎማሲያዊ የማዕቀብ እርምጃዎች መውሰድ በመጀመሩ ህዝባዊ ወያነ ሓርነት ትግራይ አድናቆቱን እንደሚገልጽ አስታውቋል። ይሁንና የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ቪዛን ስለመከልከል ጉዳይ ባወጡት መግለጫ የህወሓት አባላትንም ይመለከታል ማለቱ ህወሓት በማናቸውም ህዝብም ሆነ ህጋዊ አካል ላይ የፈጸመው በደል የለም ብቻ ሳይሆን እሱ ራሱ እንደ ትግራይ ህዝብ ሁሉ ተጠቂና የወረራ ሰለባ መሆኑን የጆ ባይደን አስተዳደር፣ ዓለም አቀፉ ማህበረሰብ፣ የትግራይ ህዝብ ወዳጆችና ደጋፊዎች ሁሉ ሊያውቁት ይገባል ይላል ህዝባዊ ወያነ ሓርነት ትግራይ ያወጣው መግለጫ። የዩናይትድ ስቴትስ መንግስት ውሳኔውን በድጋሚ እንዲመረምርም ጥሪ አቅርበዋል። ዩናይትድ ስቴትስ ለትግራይ ክልል የጤና ቢሮ ከ33 በላይ ተሽከርካሪዎችና ከ3.5 ሚሊዮን ዶላር በላይ የሚገመት የህክምና መሳሪያዎችና ቁሳቁስ እርዳታ ማድረጓ ተገለጸ። ተሽከርካሪዎቹ በትግራይ ዙሪያ የተዘረፉና የወደሙ ህይወት አድን የጤና አገልግሎቶችን ለመስጠት አስፈላጊ የሆኑ ተሽከርካሪዎችን ለመተካት የሚውሉ እንደሆኑ በኢትዮጵያ የዩናይትድ ስቴትስ ኤምባሲ ባወጣው መግለጫ አስታውቋል። ለፈው ሳምንት ሐሙስ የተሰጡት እርዳታዎች ዩናይትድ ስቴትስ በክልሉ በቀጠለው ግጭት ምክንያት ለተጎዱ ነዋሪዎች፣ ወሳኝ የጤና እንክብካቤ በመስጠት ላይ ለሚገኙት የክልሉ የጤና ሰራተኞች፣ በዓለም አቀፍ ልማት ተራድኦ ድርጅቷ በኩል የቀጠለችው ድጋፍ አካል መሆኑንም ኤምባሲው አመልክቷል።
ዩናይትድ ስቴትስ የለገሰቻቸው መኪናዎች የጤና ሰራተኞችን የአገልግሎት ተደራሽነት ወደ ሌላቸው ማህበረሰቦች ለማጓጓዝ፣ የሕክምና ቁሳቁስ ለማድረስና የወሊድ አገልግሎት የሚያስፈልጋቸውን ነፍሰ ጡር እናቶች ጨምሮ ልዩ ሕክምና የሚያሻቸውን ታካሚዎች ለማጓጓዝ እንደሚውል ኤምባሲው አስረድቷል። በተለይ ከመኖሪያቸው ለተፈናቀሉ ማህበረሰቦች ተንቀሳቃሽ የሕክምና አገልግሎት ማድረስ ወሳኝ ነው ብሏል። የዩኤስኤድ የኢትዮጵያ ሚሽን ዲሬክተር ሻን ጆንስ ዩናይትድ ስቴትስ እና አጋሮቿ በትግራይ ክልል በተራዘመው ግጭት ምክንያት የተጎዱ ዜጎችን መርዳታቸውን በጽናት ይቀጥላሉ ብለዋል። በሌላ ዜና በጦርነት በተጎዳው የኢትዮጵያ ትግራይ ክልል የከበደ የረሃብ ቸነፈር እንዳይደርስ ለመከላከል አስቸኳይ እርምጃ መወሰድ አለበት ሲሉ አንድ ከፍተኛ የተባበሩት መንግስታት ባለስልጣን የድርጅቱን የጸጥታ ጥበቃ ምክር ቤት ማስጠንቀቃቸው ተዘገበ። የመንግስታቱ ድርጅት የሰብአዊ ጉዳዮች ረዳት ዋና ጸሐፊና የአጣዳፊ እርዳታ አስተባባሪው ማርክ ሎኮክ የሚሰጠው እርዳታ በሚቀጥሉት 2 ወራት ከፍ ካልተደረገ በስተቀር ከባድ የረሃብ አደጋ ይደቀናል ሲሉ ማስጠንቀቃቸውን አዣንስ ፍራንስ ፕሬስ አገኘሁት ያለውን የገለጻቸውን ይዘት ጠቅሶ ዘግቧል። የግጭት የሁከትና የምግብ ዋስትና እጥረት አዙሪቱን ለመስበር በአስቸኳይ ተጨባጭ እርምጃ መወሰድ አለበት። የጸጥታ ምክር ቤቱ ማናቸውንም እርምጃ ወስዶ የከበደ ቸነፈርን ይከላከል ሲሉ ያሳሰቡት ባለስልጣኑ ክልሉ ህዝብ 20% አጣዳፊ የምግብ ዋስትና እጦት የተደቀነበት መሆኑንና አሁንም በትግራይ የሚደርሰው ውድመትና በሲቪሎች ላይ የሚፈጸመው ጥቃት ቀጥሏል ማለታቸውን AFP ጨምሮ አመልክቷል። ግጭቱ ከተጀመረ ወዲህ ባለፈው የ6 ወር ተኩል ጊዜ 2 ሚሊዮን ሰዎች ተፈናቅለዋል። ሲቪሎች እየተገደሉና እየቆሰሉ ናቸው። አስገድዶ መድፈርና ሌላም ዘግናኝ ወሲባዊ ጥቃት በተቀነባበረ መንገድ ተስፋፍቷል ማለታቸውን የዜና አውታሩ ተመልክቻለሁ ያለውን የባለስልጣኑን ማስታወሻ ጠቅሶ ዘግቧል። በክልሉ 90% የሚሆነው የእርሻ ሰብል በዝርፊያ ወይም በቃጠሎ ወድሟል። 80% የቀንድ ከብት ተዘርፏል ወይም ታርዷል ማለታቸውንም አክሏል። የተባበሩት መንግስታት ድርጅቱ የሰብአዊ ጉዳዮች ኃላፊው ሎኮክ በማያያዝ ካለፈው መጋቢት ወር ወዲህ መሻሻል የታየ ቢሆንም በክልሉ አካባቢ ባለስልጣናት ደረጃ ትብብር እየተደረገም ቢሆን በአጠቃላዩ በቅርብ ጊዜያት የሰብአዊ ረዴት ተደራሽነቱ ሁኔታው አሽቆልቁሏል። ችግር ላይ ላሉ ዜጎች ነፍስ አድን እርዳታ ለማድረስ በሚደረጉ የሰብአዊ ረዴት እንቅስቃሴዎች ላይ ጥቃት፣ የማደናቀፍ ወይም የማዘግየት አድራጎት እየተፈጸመ ነው። ባለፈው የ6 ወር ጊዜ ውስጥ 8 የእርዳታ ሰራተኞች ተገለዋል በማለት የጸጥታ ምክር ቤቱን እንዳሳሰቡ ዘገባው ጨምሮ ገልጿል። የኢትዮጵያን መንግስት ምላሽ ጠይቀን እንመለሳለን። በሌላ ዜና በትግራይ ክልል ሽሬ ከተማ ከሚገኙ 4 የአገር ውስጥ ተፈናቃዮች ካምፖች የኤርትራና የኢትዮጵያ ወታደሮች ከ500 የሚበልጡ ወጣት ወንዶችና ሴቶችን አፍሰው ወስደዋል ሲሉ 3 የረድኤት ሰራተኞችና 1 ሐኪም መናገራቸውን ሮይተርስ ዘገበ። ወታደሮቹ ሰኞ ማታ 5 ሰዓት ላይ ካምፖቹን በኃይል ወረው በመቶዎች የተቆጠሩ ሰዎችን አፍሰው መኪና ላይ ጭነው ወስደዋቸዋል። አብዛኞቹ ወንዶች ተደብድበዋል፣ ስልክና ገንዘባቸው ተወርሶባቸዋል ማለታቸውን ዘገባው ጠቅሷል። ከያዙት ውስጥ 1 የ70 ዓመት አዛውንትና 1 ማየት የተሳናቸው ሰው ያሉበት መሆኑን የተናገረ አንድ የካምፑ ነዋሪ በጊዜው ተደብቆ እንደነበርና እሱ ካለበት ካምፕ 400 ነዋሪዎች መወሰዳቸውን ተናግሯል ብሏል ሮይተርስ። ከኢትዮጵያ ወታደራዊ ቃል አቀባይና በክልሉ ካለው የመንግስት ግብረ ኃይል ኃላፊ ምላሽ ለማግኘት እንዳልቻለ የጠቀሰው ዘገባው ከተማዋ የምትገኝበት ዞን ጊዜያዊ አስተዳዳሪ ቴዎድሮስ አረጋይ ስለ ጉዳዩ ብዙ መረጃ ባይኖረኝም በመቶዎች የተቆጠሩ ሰዎች ተይዘው መወሰዳቸውን አረጋግጣለሁ እንዳሉ ጠቅሷል። የኤርትራ የማስታወቂያ ሚኒስትር የማነ ገብረ መስቀል በበኩላቸው የሀገር ውስጥ ተፈናቃዮች ታፍሰው የሚታሰሩበት ምክንያት አይታየኝም፣ ይሄ የህወሓት ፕሮፓጋንዳ ነው ማለታቸውን ዘገባው አክሏል። ታፍሰው ተወስደዋል ያላቸው ተፈናቃዮች ቤተሰቦች
ትናንት ጠዋት በተባበሩት መንግስታት የስደተኞች ኮሚሽን ቢሮዎች ደጃፍ ተቃውሞ ማሰማታቸውንም ሮይተርስ አክሎ ጠቅሷል።